ሰው እንደምታዩት ፓኬጁን ይዘን መተናል። ፓኬጁ ውስጥ ምን እንዳለ እናያለን ማለት ነው። አንቦክሲንግ ፓርቱ ይሄ ነው። ባይ ዘ ዌይ አቃለው ብዙዎቻችሁ ልትጠቅሱ እንደፈለጋችሁ እዚህ ጋር ጌም ፓድ እንደሚልና ምንድነው ያደነጋገረ የአሊ ኤክስፕሬስ ፔጅ ላይ ይሄንኛው ሺፕመንት ፌል አድርጓል ይላል for some unknown reason ግን ኤልኢዲው ዲሊቨር ተደርጓል ነው የሚለው ሰው I don't know ምናልባት ሺፒንግ ላይ ፕሮብሌም ነበራቸው ይሆናል። ዞሮ ዞሮ አሁን እናየዋለን ውስጡ ምን እንዳለ። ቦክስ ነው ፊልም አረጋው ነው እና ላከሊ በጣም የፈለኩት እቃው ነው ፍላይቱ አይደለም አይፔጋው ነው። በደንብ ነው የተቀለሉት እንዳይጎዳ ብለው ሺፒንግ ላይ አንዳንድ ጊዜ ሰው ያዘዛችሁት ነገር አይደለም የሚመጣው ይላሉ። አሊኤክስፕሬስ በሱ ነው የሚታማው ግን እንደምታዩት ትክክለኛው አይፔጋ ነው። እስቲ እንክፈተውና ውስጥ ምን እንደሚመጣ እናያለን። እንደምታዩት Dual Thorn wireless controller ለአንድሮይድ iOS ስማርትፎን ታብሌት ስማርት ቲቪ PS3 ዊንዶውስ ላይ የሚሰራል ይላል። ሶ የሚገርም ነገር ነው የገዛ ነው ማለት ነው። ማክ ላይ ምን ሞክረዋለን just for the fun of it። ሶ እዚህ ጋር ኢንስትራክሽን ማኑዋል አለ ከስሩ የመጣ ሌላ ምንም ነገር የለውም። ካርቶን ውስጥ ሌላ ምንም ነገር የለም። ይሄን ወደ ጎን እናርግ ቪዋችንን አናበላሽው። ሶ እዚህ ጋር ተጨማሪ ፒስ አለ። ኬሱ አንድ ቻርጂንግ ኬብል አለ USB ታይፕ C ነው እንደምታዩት። ይሄ ደግሞ ኦዲዮ ጃኳ ቻርጅ እያደረጋችሁ ኦዲዮ ሰክታችሁ መጠቀም እንድትችሉ ነው። እና ጆይስቲኳ ፎን የምትይዟ ይሄንን ይመስላል። እንግዲህ በጣም ይለጠጣል እስከ ታብሌት I'm sure ይሄ iPad Pro እንኳን ሚዛ አይመስለኝም ግን iPad mini for sure ይይዛል or maybe iPad Pro ሊይዝ ይችላል። 100% sure መሆን አይቻልም። ጆይስቲኩ ጥሩ ፊል አለው ኳሊቲው ያስታውቃል። ትሪገር በትኖች አሉ እዚህ ጋር እንደምታዩት። ሶ ሁለት ሞዶች አሉት። እስቲ እንዴት እንደሚሰራ ፊገር አውት እናርግና ከዛ በኋላ አንድ ሁለት ጌም ላይ ቴስት ስናረጋው እናያለን ማለት ነው። የትም አትሄዱ ኢትዮቴክ with JayP ነው እየተከታተላችሁ ያላችሁት። ትንሽ ቻርጅ እንሙላና አንድ ሁለት ጌም ላይ እንሞክረዋለን።